የጸርሃ ምኒልክ መሰረት ድንጋይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስብከተ ወንጌልን ከማስፋፋትና ትምህርት ሃይማኖትን ለልጆቿ በተገቢ መልኩ ከማስተማር ጎን ለጎን የተለያዩ ልማቶችን በመስራትና በማስፋፋት አገልግሎት መስጠት ከጀመረች አያሌ ዓመታት ተቆጥረዋል። በአዲስ አበባ ከተማ በፒያሳ አካባቢ በተለምዶ ማህሙድ ሙዚቃ ቤት በቀደመ ስሙ ጸርሃ ምኒልክ የሚባለው ታሪካዊ ህንፃ በመልሶ ማልማት ምክንያት በመነሳቱ በምትኩ የአዲስ አበባ ከተማ አስተዳደር ሙሉ የግንባታ ወጪውን ሸፍኖ ለማስገንባት ሚያዝያ 21 ቀን 2016 ዓ.ም በብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖትና በክብርት ከንቲባ አዳነች አቤቤ የመሰረት ድንጋይ አኑረዋል። በዕለቱም የልማቱን ስራ በተመለከተም መልእክት ተላልፈዋል። እነሆ አባታችን አቡነ ማትያስ የኢትዮጵያ ኦርቶዶክስ ቤተክርስቲያን ፓትርያርክ፣ ክቡር አባ አብርሃም የኢትዮጵያ ኦርቶዶክስ ቤተክርስቲያን ዋና ስራ አስኪያጅ፣ ክቡራን የከተማችን የስራ ኃላፊዎች፣ እንዲሁም የቤተክርስቲያኒቱ አመራሮች፣ ከሁሉ አስቀድሜ ዛሬ ይህንን ህንፃ ግንባታ ለማስጀመር እዚህ ጋር በጋራ እንድንገናኝና እንዲሳካልን ያገዘን እግዚአብሔር የተባረከ ይሁን ማለት እወዳለሁ። አጠቃላይ ከተማችንን የከተማ ስርዓት ለማስያዝ በከተማ ፕላን እንድትመራ እንድትሆን ለማድረግ ለህዝባችን የኑሮ ጫናና ለአንዳንድም አደጋዎች ተጋላጭ ያደረገበት ሁኔታ እንዲቀንስ ለማድረግ በርካታ ስራዎችን እየሰራን ያለ ነው። በአምስት ኮሪደር ከፋፍለን ከተማችንን በማልማት ላይ ያለን፣ ይሄ ለሁላችንም ጥቅም ነው። ከዚህ ጋራ በተያያዘ ይሄ የምንገኝበት አካባቢ በርካታ የሀገራችን ቅርሶች የሚገኙበት ጥንታዊነት፣ የከተማችን የስልጣኔ መሰረት የሆኑ በርካታ ማሳያዎች የሚገኙበት አካባቢ ነው። ስንመጣ ሸዋ ሆቴል፣ የመጀመሪያው ሆቴል፣ የምኒልክ ሐውልት፣ የጎርጊስ ቤተክርስቲያን፣ የአቡነ ጴጥሮስ ሐውልት፣ ወደዚህ ቀረብ ስንል ደግሞ የመጀመሪያው ፖስታ ቤት የሚገኝበት መዘጋጃ ቤቱንም ጨምሮ እነኚህ አልምተን አሳምረን ጥንታዊነታቸውንም በሚያሳይ ታሪካችንን በሚያጎላ መንገድ አራዳ ህንፃን የዘነጋውን አራዳ ህንፃን ጨምረን አንድ ላይ ካያያዝናቸው የሚጎበኘው የአድዋ ድል መታሰቢያ ብቻ አይሆንም፣ የሚጎበኘው ሙሉ ታሪካችን ይሆናል። ከተሜነት አጀማመር እና በወቅቱ ምን ያህል ስልጣኔ እንደነበረና ታሪክ እንደነበረን የሚያሳይ ይሆናል። ትውልድ የሚማርበታል። ከትልቁ አድዋ ድል ታሪካችን ጋር እነኚህ ማያያዝ አስፈላጊ ነው የሚል ታሳቢ ያደረገ መንገዶችን እያሰፋን ነው። ለእግረኛ ምቹ እንዲሆኑ የሳይክል መንገዶች እንዲኖራቸው፣ ከመኪና ይልቅ እዚህ አካባቢ የእግረኛ ተንቀሳቃሽ ምቹ ሁኔታ ማግኘት እንዲችል፣ ለጎብኚዎች አንድና ሁለት ብቻ ሳይሆን በርካታ የሚጎበኝ ማንነት ያለን ህዝቦች መሆናችንን የሚያሳይ እንዲሆን ነው። ይሄ ኢትዮጵያዊነታችንን ክብራችንን እጅግ ያጎላዋል። የእኛም ትውልድ ደግሞ ቀጣይ ትውልድም ታሪኩን እንዲረዳ ያደርገዋል። ይህንም በመስራት ሂደት እዚህ አካባቢ ላይ የነበረውን ንብረትነቱ የኢትዮጵያ ኦርቶዶክስ ቤተክርስቲያን የነበረ ጂ ፕላስ ፎር የሆነውን ህንፃ ማንሳት ያስፈለገበት ከሌሎች የልማት ስራዎቻችን ጋር ለማሳለጥ የበለጠ ለማቀራረብ እና በተሻለ ሁኔታ አገልግሎት እንዲሰጥ ለማድረግ ነው። ይህንን ለአባቶች ባነሳንበት ጊዜ እጅግ በጣም በጎ ምላሽ ሰጥተውን ራሳቸው በአካል መጥተው አይተውት ከሌሎች ጋራ ማሳለጥ አስፈላጊነቱን አምነውበት ፈቃደኛ በመሆን በጋራ ውሳኔ አፍርሰነዋል። ደግሞ በፍጥነት መልሰን እንገነባዋለን። የአየር ሁኔታው ካላስቸገረን በስተቀረ ይህንን ህንፃ ለሚቀጥለው በጀት ዓመት ዓመቱ መጀመሪያ ላይ አሳምረን አስውበን ገንብተን የምናስረክብ ነው የሚሆነው። እንግዲህ
D+4 ነው አሁን አንድ ቤዝመንት ጨመረንበት ወደ ላይ G+4 ነቱን እንደጠበቀ ቦታውን ጠበብ ያለ ነበር ትንሽ የተሻሻለ አድርገ ነው የኮሪደር ልማቱ በሚፈቅደው ልክ ሞገስ እንዲኖረውና አገልግሎት መስጠት እንዲችል አካባቢውንም ተጨማሪ ድምቀት ሊሆን አድርገናል ዲዛይን እየያዘ ያለነው የግንባታውን ሂደት አብረን መንከታተለው ነው የሚሆነው ዲዛይኑን አሁን የተሰራው 3D ነው ዝርዝር አገልግሎቱን የምትወስነው ቤተክርስቲያን ትሆናለች ለዛ ለአገልግሎት በሚመች ሁኔታ እንገነባዋለን ማለት ነው ይሄን ብቻ አይደለም ሌሎችንም ያነሳናቸው መኖሪያ ቤት መገልገያ ቦታዎች አሉ ቤተክርስቲያኑ በጣም በሚገርም አይነት ሁኔታ ተባባሪ ሆና ይሄን ልማት እንድንተገብር አቅሞናለች ከዛም አልፎ በአርኬድ የሚታለፉና መታደስ ያለባቸው ህንፃዎች እዚህ አካባቢ ላይ በርከት ያሉ ህንፃዎች ንብረትነታቸው የቤተክርስቲያኑ የሆኑ አሉ እነሱንም በማደስ በጀት መድበው ፈጥነን እንጓዝ በጋራ እየሰራን ነው ይህን ሁሉ ደምሬ በራሴ ስም በከተማ አስተዳደር ስም በነዋሪውም ስም እጅግ አድርጌ ማመስገን እወዳለሁ አባታችን ወደ መድረክ መጥተው መልእክት እንዲያስተላልፉ በአክብሮት ጋብዛለሁ ብፁዕ ወቅዱስ አባታችን አቡነ ማትያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት ክብርት ወይዘሮ አዳነች አበቤ የአዲስ አበባ መስተዳድር ከተማ ዋና ከንቲባና እንዲሁም የመንግስት ታላላቅ ባለስልጣናት የቅድስት ቤተክርስቲያን በዚሁ ስራ የተሰየማችሁ የአብይ ኮሚቴ አባላት በአጠቃላይ በዚህ የተገኛችሁ በሙሉ ከሁሉ አስቀድሞ ልዑል እግዚአብሔር ይህንን ሰዓት ለበጎ ነገር ለልማት እንድንጠቀምበት ስለፈቀደልን ክብርና ምስጋና ለርሱ ይሁን ላለ በዚህ ሰዓት ለልማት ቅድሚያ በመስጠት ለልማቱ እንቅፋትም ጨርሶ ላለመሆን ቢቻል ግንባር ቀደም አለበለዚያ ደግሞ አብሮ ተባብሮ አስተባብሮ መስራት ወሳኝነቱን በማመን ብፁዕ ቅዱስም በዚህ ሰዓት መገኘታቸውን ለመግለጽ ፈልጌ ነው። ስለሁሉም ነገር እግዚአብሔር የተመሰገነ ይሁን። ለኢየሩሳሌም ሰላምን ለምኑ፣ አንተንም ለሚወዱ ልማት ይሁን። መዝሙር 122 ቁጥር 6 ለኢየሩሳሌም ሰላምን ለምኑ የሚለውን ለኢትዮጵያ ሰላምን ለምኑ። ሁሉም ነገር የሚያምረው በሰላም ላይ ስለሆነ የተለያዩትን አንድ አድርጎ ሐሳባችንን በሐሳብ በሥራ በሁሉም ነገር ሁሉንም ወገን ኢትዮጵያ ልጆቿ በአንድነት ለልማት እንዲቆሙ የእግዚአብሔር ፈቃዱ ይሁን ይያለች ቅድስት ቤተክርስቲያን ሁልጊዜም ሰላምን ታውጃለች ሰላምን ትጸልያለች አሁንም ሰላሙን ያብዛልን። ቀጥሎ ልማት ይሁን ነው። አንተን ለሚወዱ ሀገር ለሚወዱ ወገን ለሚወዱ እግዚአብሔርን ለሚወዱ ልማት ለሰው ልጆች የተሰጠ ትልቅ ጸጋ ነው። የሰው ልጆች ሲፈጠሩ ከሥራ ጋር ነው የተፈጠሩት። ስሩ አሳምሯት አስወባት የሚል ነው። ሰዓት ላለመውሰድ ወደዚህ ስብከት አልገባም። ስለዚህ አሁንም የተጀመሩ ልማቶች ሁሉ በበጎ ነገሩ ተጠናቀው ሀገርን ወገንን የሚጠቅሙ የእናንተንም ድካማችሁን ወገንም የሚያወሳው እግዚአብሔርም የሚቀበለው እንዲያደርገው ቅዱስ ፈቃዱ ይሁን ላለሁኝ። ክብርት ከንቲባ ከሁሉ አስቀድሞ ውድ በሆነ ጊዜዎት በማንኛውም ሰዓት ቀጠሮ ይያዝልን ስለ ቅድስት ቤተክርስቲያን ልማት መነጋገር እንፈልጋለን በሚንልበት ጊዜ ቅድሚያ እየሰጡ የቤተክርስቲያኒቱን ክብር በመጠበቅ በማስጠበቅ ቤተክርስቲያኒቱ በመትፈልገው ነገር ሁሉ አለኝታነቶትን በመግለጽ ከርሶም በታች ላሉት ሰራተኞች ሁሉ ቅድሚያ መመሪያ እየሰጡ ባደረጉት ነገር ሁሉ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ስም ልባዊ ምስጋና አቀርባለሁ። እንደሚታወቀው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በልማት አትታማም፣ ታምታም አታውቅም፣ ልትታማም አትችልም። ለልማት እንቅፋት አይደለችም፣ እንቅፋትም አትሆንም። እንዲህ ያማረ ሥራ ሲሰራ በጸሎቷ
በትምርቷ በስብከቷ ለሚመለከተው ሁሉ የተዛባ መለካከት ያለው ሲኖር ይሄ ተገቢ አይደለም የሀገር ልማት ነው የሀገር እድገት ነው የሚለውን በስነ ስርዓቱ ትገልጻለች ምክንያቱም የልማት ፊታውራሪ ስለሆነች እዚህ ጋር ዛሬ የተሰበሰብንበት ጽራምን ይልክ በተለምዶ ማሙድ ሙዚቃ ቤት በትክክለኛ ስያሜው ጽራምን ይልክን ከወሰር ነው ከተማዋን ከፍ አድርገው ካሳዩት ከመጀመሪያዎቹ ህንጻዎች አንዱና ዋናው ነው ታሪክም አለው የራሱ አሰራር በተለይ ጽራምን ይልክን ለማፍረስ ከኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በላይ ክብርት ከንቲባ እንዴት እንደተጨነቁ እኔ ራሴ መስክር ነኝ ለማፍረስ ባለበት ሚሸረፍ ካለ መንገዱን ሚነካውን ነገር ያንኛውን ሸርፎ ሌላውን ማስፋፊያውን ወደ ጎን አድርጎ ባለበት ለማስቀጠል ብዙ እንደደከሙ ገልጸውልናል ይሁን እንጂ ጥንታዊና የቆየ ከመሆኑ አንጻር ሲነካ ወደ ድብሽትነት የሚለወጥ በመሆኑ የሐሳብ በባለሙያዎች አይን ሊዘልቅ ያልቻለ መሆኑንም ተረርተናል እርሶ ብቻ በማየትና በመወሰን ሳይሆን እኛም በአይናችን አይተን በእግራችን ረግጠን ለመስክርነት ወነተኛውን ነገር እንድናደርግ ጋብዘውናል በመሆኑም ዙረን አይተናል ካየንም በኋላ በትክክል መፍረስ ያለበት መሆኑን አምነን በመሸራረፍ አይደለም ግድ ስለሆነ አይደለም ላይም ወተን እታችም ወርደን አይተን አንደኛ ከዘመን ብዛት የተነሳ ወደፊትስ ምን ያህል እድሜ ሊቀጥል ይችላል የህንጻ ካለው ሁኔታ አይተናል ብዙዎቹ ለማፍረስ ብዙ ጊዜ ሲወስዱ ከባድ መሳሪያዎችን ሲጠይቁ ይሄንንም ተከታተለናል በአንድ ምሽት ድብሽት ሲሆን ተመልክተናል ተከታተለናልና ስለዚህ ይሄ መፍረስ ያለበት መሆኑን ተገደን ሳይሆን ወደን በሰነ ስርዓቱ ደግሞ ካስተዳደር ከቤተክነት አስተዳደር ጉባኤ ጀምሮ እስከ ብፁዕ ወቅዱስ ድረስ የሚመሩት ቅዱስ ቋሚ ሲኖዶስ ድረስ ወስደን ጥናቱን አቀርበን የጋራ ውሳኔያችን በመሆኑ ለዚህ ውሳኔ ደግሞ ስለሚመለከታት የኢትዮጵያ ቤተክርስቲያን አይታችሁ ፈቅዳችሁ ወዳችሁ በጋራ እናልማ ብለው ባደረጉልን ጥሪና በሰጡን ጊዜ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ቤተክህነት ስም እንዲሁም በቅዱስነታቸው ልባዊ ምስጋና አሁንም ደግሜ አቀርባለሁ በዚህው አጋጣሚ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ልጆች የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ስለሚፈርሱ ቦታዎች ስለሚታደሱ ቦታዎች ፊት ለፊት ቀርበን እየተነጋገርን እየተማመንን እንጂ ከዚያ ውጭ ምንም ነገር አለመሆኑን በዚህው አጋጣሚ መልእክቴን ማስተላለፍ እፈልጋለሁ ያመንበትን አምነን ሳናምን ግን አላመንበትም ምንለውን ለእናንተ እንገልጻለን ምክንያቱም የቤተክርስቲያን ሀብት ስለሆነ ለመይመናን ለሚመለከታቸው ሁሉ ያመንበትን ደግሞ አምነንበታልና ያመንበትን እንገልጻለን ያመንበትን አብረን እንሰራለን እስካሁን በተደረጉት ነገሮች ሁሉ ከክብርት ከንቲባ ጀምሮ እስከሚመለከታቸው የሥራ ባልደረቦቻቸው አብይ ኮሚቴው እንዲሁም ከፍ ሲል ደግሞ እስከ ቅዱስነታቸው አድርሰን እኔም ራሴ ተላላኪ ሆንበት እየተማመን የሰራን ስለሆነ ደጋግሜ ነው ማመሰግነው ሌላው እንግዲህ በዚህ እስካሁን ድረስ በፈረሱት ክብርት ከንቲባ በእኛ ለካክ ከ9000 ካሬ ሜትር በላይ ፈርሷል ወደፊት እናጣራው ነው ማለት ነው የፈረሱ ቦታዎች አሉ የፈረሱት እንግዲህ ሻል ያለ ህንጻ ምንለውና ትልቅነቱን ታሪካዊነቱን ምንጠቅሰው አንዱ ይሄ ነው ሌሎቹ በአብዛኛው ደሳሳ ጎጆዎች የበዙበት ጭቃ ቤቶች የተነጣጠሉ መሆናቸውን ሁሉም በዚህው አጋጣሚ እንዲያውቀው እፈልጋለሁ ይሄንን ደግሞ ማዳግም መልስ ስለሰጡን በዚህ ማመስገን እፈልጋለሁ ምክንያቱም ተሸራራፊ 200 300 ምናምን 50 60 የሆኑ ቦታዎችን ባንድነት በማሰባሰብ ከዚሁ ግንባር ቦታ ላይ መልሰው ሰጥተውን እንደምንገነባ ተነግሮናል ይሄ ደግሞ ለቤተክርስቲያኒቱ ትልቅ ትንሳኤ ነው ማለት ይችላልው በዚህው አጋጣሚ እስካሁን ድረስ የተሰሩትን ቤቶች ብንወስድ ካመት ባመት ምናገኝባቸው በወርም እናገኝባቸው የፈረሱትን ማለት የኔ ቅርታ የፈረሱ ቤቶች ላይ እናገኝ የነበረው በወር 1,037,686.78 ነው እስካሁን የፈረሱት የሚፈርሱት ገና ይጣበቃል የነሱን ድምር ሳይመለከት በአመት ስንለውጠው 13,506,158.16 ነው ይሄ ደካማና ትንሽ ገቢ ነው ቤተክርስቲያኒቷ
ታላቅ ተቋም እንደመሆኗ ገዳማት ከስፋይ ይጣበቃሉ፣ ያብነት ትምርት ቤት ከስፋይ ይጣበቃሉ፣ ሰራተኞቿ ከስፋይ ይጣበቃሉ። በስፋትም ተነጋግረናል ከክብርትነት ወት ጋራ። ስለዚህ አሁን ይሄ መልስ ወሲለማ ይሄንን በእጥፍ የሚያስገኝ ስለሆነ ጉዳቱ ጊዜያዊ እንጂ ዘለቄታ የሌለው ለዘለቄታው ቅዱስ ቤተክርስቲያንን ከፍ የሚያደርግና በገቢዋም የበለጠ ተጠቃሚ እንድትሆን ቤት አለኝ ብቻ በሚል ሳይሆን ላማለኝ በሰማይ የሚለው ቀርቶ ወነተኛ ቤት የሚታይ የሚዳሰስ የከተማውን ውበት የተጠበቀ ያስጠበቀ ለጎብኝም ሆነ ለኗሪ ሁሉን ነገር ምቹ ያደረገ ቤት ሰርተን ለማጠናቀቅ እኛም ዝግጁ ስለሆን መደገፍ ብቻ አይደለም በማንኛውም በሚተባበረው ነገር ሁሉ ቅዱስ ቤተክርስቲያን በዚህ የቤት መልሶ ማልማት ስራ አብራ ከጎን መቆማን በዚህ አጋጣሚ ስገልጽ በታላቅ ትህትና ነው። ከዚህ ውጭ አደራ ምንለው አሁንም በሰዓቱ ለማድረስ መልሰን ምናለማቸው ቦታዎችም እንግዲህ ከ9000 በላይ ቢያለው እዚህ ፒያሳ አካባቢ ያሉት ፒያሳ አካባቢ ልክ ጽራ ምን ይልክ እዚያው ቦታው ላይ እንደተተከለ ሁሉ ወደ አንድነት ተሰባስበው በአንድነት ተሎ ባለፈው የሰጡልን መመሪያ ደርሶን ወደ ስራ እንድንገባ በታላቅ ትህትና በዚህ አጋጣሚ አሳስባለሁ። ከዚህ ሌላ የቤተ ክርስቲያን ተከራዮች ደንበኞች ነበሩን። ደንበኞቻችንም የሀገር ዜጋ እንደመሆናቸው ኢትዮጵያውያን እንደመሆናቸው እንዳይጉላሉ መንግስት ለሌላው እንዳደረገ ሁሉ ለነሱም ቤት ለሌላቸው ቤት በመስጠት መከራየት ያለባቸውን በማከራየት ባደረገው እንቅስቀሳ ልባዊ ምስጋና ያቀርብኩኝ ወደፊትም የቀሩት ሁሉ እንዲታዩ ያሳሰብኩኝ። ከዚህ ውጭ ግን እኛም መልሰን ይተገምብቶ ሲጠናቀቅ የነበሩን ደንበኞች ዘመኑን በዋጀ ኪራይ ወቅቱን በዋጀ ኪራይ እንዲሁም መስተንግዶ ቦታውን ማይከል ባደረገ የሚመጥኑ ተከራዮቻችንን መልሰን የምናስገባ መሆኑንም በዚህ አጋጣሚ በየትኛውም አቅጣጫ ተፈናቃዮች ብቻ ሆነው እንደማይቀሩ መግለጽ ፈልጋለሁኝ። በአጠቃላይ በተደረገልን ነገር ሁሉ ልባዊ ምስጋና ደጋግሜ ያቀርብኩኝ ሁሉም ወገን የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ተከታዮች የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ያሏትን የልማት ቦታዎች በተመለከተ እየተነጋገርን እየመከርን እየዘከርን የተሻለ አማራጭ እየሄርን መሆኑን በማወቅ ተባባሪዎች እንድትሆኑ በቤተክርስቲያኒቱ ስም መልእክቴን አስተላልፋለሁ። ከዚህ ውጪ ግን ይሄንን ቀኝም ግራም እያጣመሙ እየተረጎሙ ላላስፈላጊ ግባት መዋሉን ቤተክርስቲያን ተቃወማለች፣ ተገቢም አይደለም። እውነትን ያዘ ሰው ፊት ለፊት ይምጣ፣ እንነጋገር፣ ባይኑ አይቶ በእጁ ዳሶ እኛንም ማሳምኖ የጋራ የሆነውን የጋራ ሀብት ነው። በዚህ አጋጣሚ ይህንን ለማሳሰብ ፈልጋለሁ። በአጠቃላይ በሆነው ነገር ሁሉ ምስጋና አቅርቤ ብፁዕ ቅዱስ አባታችን የመጨረሻውን መመሪያ ዚላለው እንዲሰጡልንና በዚህ አጋጣሚም ከተማ አስተዳደሩ እስካሁን ድረስ የቤተ ክርስቲያኒቷን ሀብት ንብረት እንደውም ቃል በቃል መሬት ለመንጠቅ መሬት ለመውሰድ አይደለም፣ የመሬት ችግር የለብንም፣ ከተማዋ ውበቷ ክብሯ ለጎብኚዎች ምቹ የሆነች እንድትሆን ነው፣ አስፈላጊውን ነገር ሁሉ እናደርግላችኋለሁ እና ያሉን ክብርት ከንቲባን በዚሁም እንዲያመሰግኑልን በታላቅ ትህትና ጠይቃለሁ። አመሰግናለሁ። ክብርት ወይዘሮ አዳነች አበቤ የአዲስ አበባ ከተማ ከንቲባ፣ ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና ሰሜን ጎጃም ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ሰላማ፣ የሰሜን ጎንደር ሀገረ ስብከት ሊቀ ጳጳስ፣ የተከበራችሁ የቤተ ክርስቲያናችን አባላት፣ የተከበራችሁ የመንግስት ወኪሎች፣ እግዚአብሔር አምላክ ቅዱስ ፈቃዱ ሆኖ ዛሬ በዚሁ አደባባይ ተገኝተን ይህንን የመሰረት ድንጋይ ለማኖር በመጋበዛችን እናመሰግናለን። እንግዲህ መቼም ለአንድ ሀገር መጀመሪያ ሰላም ነው፣ ሁለተኛ ደግሞ ልማት ነው እና ልማቱ ሰላሙ ሁሉም ተስተካክሎ ለሀገራችን ሁሉም ነገር የተስተካከለ ነገር እንዲሆን ሁል ጊዜ በጸሎታችን ሌትም ቀንም ያለ እረፍት እንጸልያለን፣ እንለምናለን እና አሁንም ቢሆን ከተማውን
ለማስዋብ የሚደረጉት ለውጦች የሚያስደስቱ ናቸው። ነገር ግን ያው ጥንቃቄ የሚያስፈልገው ግን አንዳንድ ድሆች እንዳይጎዱ ጥንቃቄ ማድረግ ያስፈልጋል። መጠጊያ እንዳያጡ እንዳይጎዱ ጥንቃቄ ተደርጎ ሁሉም ነገር ያው ያማረ እንዲሆን ማድረጉ በጣም የሚደገፍ ነው። እና ከዚህም ደግሞ የቤተ ክርስቲያናችን ንብረቶች የሆኑትን ያው አሁን እንደተጀመረው ሁሉ በተለይ ይህንን ታላቅ ህንጻ ራሳችሁ ሰርታችሁ ልትሰጡን በመወሰናችሁ እጅግ እናመሰግናለን። እንግዲህ ቤተ ክርስቲያን ያው የሁሉም ለሁሉም የምትጸልይ ለሁሉም የምታስብናት ለሀገርም ለወገንም ለሰላምም ለሁሉም የምታስብ እና የምትጸልይ ስለሆነች ቤተ ክርስቲያን የመደገፍ አለባት። ለቤተ ክርስቲያን የሚደረገው ነገር ሁሉ በእውነቱ ጥንቃቄ የሚያስፈልገው ነው። አሁንም ተደርጓል ይሄ ጥንቃቄ ይሄንን የፈረሰውን ታሪካዊ ቤት በበለጠ ተሰርቶ ለቤተ ክርስቲያን እንዲበረከት የተደረገው ሐሳብ እጅግ የምናመሰግነው ነው። የእውነቱ ይሄ እንግዲህ ሌሎችም ደግሞ ያው የቤተ ክርስቲያኒቱ ንብረት የሆኑትን አሁን እንደ አቡነ አብርሃም እንደገለጹት ሁሉ ሁሉም በጥንቃቄ እየተሰራ እየተደረገ እንደሆነ እንረዳዋለን። እና ለቤተ ክርስቲያን መቼስ ይሰጣል እንዴ? ይሰጣል እንጂ ቤተ ክርስቲያን አትቀማም። ይሄ ደግሞ እንደሚጠበቅልን እናውቃለን፣ እናምናለን። ክብርት ከንቲባ ለዚሁ የተዘጋጁ ናቸው እና በዚሁ ለሁሉም በሚበጅ እንደሚሰሩልን ተስፋችን ትልቅ ነው። ስለዚህም እግዚአብሔር አምላክ ለሀገራችን ሰላምን ይስጥልን፣ ስራችሁንም እግዚአብሔር ይባርክ። ያው ለከተማ ጽዳትና ለከተማ ልማት የሚሰራው ስራ ሁሉ እግዚአብሔር ይባርከው፣ እግዚአብሔር ይጨመርበት፣ ህዝብም የሚያመሰግነው ይሁን፣ እናንተም የምትመሰገኑበት መንግስታችን አገራችንን ከተማችንን አለሙልን አሳመሩልን ብሎ ህዝቡ የሚሰማማበትና የሚያመሰግንበት እንዲሆን ማድረጉ አስፈላጊ ነው እና በዚሁ መሰረት ለማስቀመጥ በዚህ ተገኝተናል። እግዚአብሔር አምላክ በረድኤቱ ይጠብቀን። እግዚአብሔር ይስጥልን። እግዚአብሔር ይባርካችሁ፣ ይቀድሳችሁ።